Welcome to this presentation, everyone. Yes, waga. Okay, fallegu. Yes, and waga me falleg. And date in dhona. Basic flegize. Nmmalakatallen. Engidi kutroj tasatwachu. Yennazan kutroj ammakany fallegu bittibbalu. And date in dhamit fallegu. Kadamisil. Tamalkitanal. Kadamisil banabbarut kflegizioj. Okay. Lamisale, yes, it is. Yes, it ain. Yasra ammistinna. Ye asras mint. أماكاي فلقو بتبالو من دينو متادرغوت سدست سيدمر زتين سيدمر عسر أمست سيدمر عسر أسمنت سيكافل ل أراد مكنياتو مكتر تشلال لاتشو سدست آند هولاد سوست أراد Alright, so انجدي مدمر انشلال لن لمدمر كلايو دتاج مزافن نشلال لن okay, سدست زتين عسر أمست عسر أسمنت اندمر اتشوال لنو دتاج سدست نا زتين አስራ አምስት አስራ አምስት እና አምስት ሀያ ሀያ እና ስምንት ሀያ ስምንት ስምንትን ጽፌ ሁለት አለኝ ሁለት እና አንድ ሶስት ሶስት እና አንድ አራት ኦኬ ስለዚህ አርባ ስምንት ይመጣል ማለት ነው አርባ ስምንት ሲካፈል ለአራት ስለዚህ አርባ ስምንትን ለአራት ማካፈል እንችላለን እዚህ ጋር እናካፍለው አርባ ስምንት ለአራት ኦኬ ስንት ጊዜ አንድ ጊዜ አንድ ጊዜ አራት አራት ኦልራይት ዘን ዜሮ ስምንት እንዳለ ይወርዳል ስንት ጊዜ ሁለት ጊዜ ሁለት ጊዜ አራት ስምንት ይመጣል ማለት ነው ኦኬ ዴን 48 ሲካፈል ለአራት ውጤቱ ስንት ይሆናል 12 ነው ይሄ 12 ያልነው ምንድነው አማካይ ወይም ደግሞ አቨሬጅ ነው ይሄ ቀጥተኛ ነው ነገር ግን አሁን የሰዋጋን በዚህ አይነት ሁኔታ ብትጠየቁ ምንድነው የምታደርጉት ለምሳሌ የ8 የ4 የ2 የ9 እና ኦኬ የሰ ኦኬ አማካይ አማካይ 6 ቢሆን 6 ቢሆን የሰዋጋ ስንት ነው ኦኬ የሰ ዋጋ ስንት ነው ኦልራይት ሶ 8 ተሰጥቷል 4 2 9 እናሰ አማካያቸው 6 ቢሆን ምንድነው የሚለው እዚህ ጋር سنናስቀምጠው 8 ሲደመር 4 ሲደመር 2 ሲደመር 9 ኦኬ እንደገና ደግሞ ይሄ ሲደመር ሰ እኩል ይሆናል አማካያቸው 6 ነው ስለዚህ የሰን ዋጋ ፈልጉ ነው የሚለው ኦልራይት ስለዚህ ይሄንን በአጠቃላይ ለስንት ነው የምናካፍለው 8 1 2 3 4 5 ለ5 ነው የምናካፍለው ማለት ነው ቀለል ባለ መልኩ ስለዚህ እንደምራለን 8 ሲደመር 4 12 12 ሲደመር 2 14 14 ሲደመር 9 23 ይመጣል 23 ሲደመር ሰ ሲካፈል ለ5 እኩል ይሆናል 6 ይሆናል እንግዲህ የሰን ዋጋ እየፈለግን ያለነው የሰን ዋጋ ለመፈለግ ቀላሉ መንገድ ምንድነው የምናደርገው አምስትን ከስድስት ጋር ክሪስ ክሮስ እናባዛለን አምስትን ከስድስት ጋር ስናባዛ አምስት ጊዜ ስድስት ውጤቱ ስንት ይሆናል አምስት ሲባዛ ስድስት ሰላሳ ይሆናል ኦኬ ዴን እኩል ይሆናል 23 ሲደመር ሰ ይመጣል ስለዚህ ሰ እኩል ይሆናል 30 ሲቀነስ 23 እናደርጋለን ማለት ነው ስለዚህ ሰ እኩል ይሆናል 7 ይሆናል ማለት ነው ስለዚህ የሰዋጋ 7 ነው ብላችሁ ካስቀመጣችሁ ልክ ናችሁ ማለት ነው ሌላም ጥያቄ ደግሞ ልስጣችሁ የሰዋጋ እንዴት እንደምታገኙ የ 6 2 4 5 እና ሰ እና ሰ ኦኬ አማካይ አማካይ 10 ቢሆን ቢሆን የሰዋጋ ስንት ይሆናል የሰ ዋጋ ስንት ይሆናል ኦኬ የሰዋጋ ስንት ይሆናል ይሄ በላይ በሰጠኋችሁ ምሳሌ መሰረት ልትሰሩት ትችላላችሁ ቪዲዮውን እዚህ ጋር ቆማችሁ ጥያቄውን በትክክል መስራት ትችላላችሁ ኦኬ ከዛ በኋላ መልሱን ከኔ ጋር ኮምፔር ማድረግ ትችላላችሁ በቀጥታ ምንድነው የምታደርጉት 6
سيدمر هولت سيدمر عرات سيدمر عمست اوكي سيدمر سا اكولي هونال سنتني ستن عصر نو سلزي يسان واغا فلقوني هالو سيكا فلتك لالا كتروتشو لالوت سنتناتشو نسو عن دولت سوست عرات عمست لامست نارغا لنو مالتنو alright then سدس سيدمر هولت سمنت سمنت سيدمر عرات اوكي عصر هولت عصر هولت سيدمر عمست عصر سبات عصر سبات سيدمر س سيكافل لامس كليونا لاسر اوكي دين قدم اباستنا لامس كزي سيدست اباستنا سلزي بكت تا عمس سيبازا سر كريس كروس نو منا بازا ويا چوالو عمس سيبازا سر سنتيونا الهامسا كليونا عصر سبات سيدمر س سو س كليونا الهامسا سيك انس عصر سبات ውጤቱ የሰዋጋ ይሆናል ማለት ነው ስለዚህ 50 ከ50 ላይ 17 ስትቀንሱ ስንት ነው የሚሰጠው 33 ይሆናል ማለት ነው ስለዚህ የሰዋጋ 33 ይሆናል ካላችሁ ልክናችሁ የሰዋጋ ሲፈለግ በዚህ አይነት መልኩ ነው በሌላ ክፍለ ጊዜ ደግሞ እስከማገኛችሁ እስከዛ ጥናታችሁ ይቀጥል ሰላም ሁኑ ቻው